በትግራይ ክልል የተካሄደውን ጦርነት በሰላም ለመፍታት መሰረት ይጥላል ተብሎ የታመነበት የድርድር አጀንዳ ይሰምራል የሚለው ጉዳይ ተስፋ ቢስ ሆኗል። የጠቅላይ ሚኒስትር ጽህፈት ቤት ፕሬስ ሴክሬታሪያት ኃላፊ ቢለኔ ስዩም አሸባሪው ህወሓት አሁንም ወደ ጦርነት ለመግባት ተደጋጋሚ ትንኮሳዎችን እየፈጸመ ነው ብለዋል። ያለፈውን ሳምንት ዕለት ሐሙስ በሰጡት መግለጫቸው በዚያን ዕለት ከመቀለ የቆመ ጦርነት የለም የሚል መግለጫ ለጋዜጠኞች የሰጡት የህወሓት ቃል አቀባይ ጌታቸው ረዳ የተኩስ አቁሙ ስምምነት ቴክኒካሊ ፈርሷል ብለው መናገራቸው ሲዘገብ ቆይቷል። ህወሓት በወልቃይት ግንባር ጦሩን እያሰፈረ ነው። ከዚህ ጎን ለጎን ሰራዊቴ በኢትዮጵያ መከላከያ ትንኮሳ ደርሶበታል ሲል ወቀሳ ሰምቷል። ይህ ደግሞ ለጦርነት ዳርዳር እያለ እንደሆነ እንደ ማሳያ ተወስዷል። በህወሓት መንደር የጦርነት ጉሰማው ቀጥሏል። የህወሓቱ አሉላ ሰለሞን እቤት ከመዋል እየተዋጉ መሞት ነፃነትን ያቀዳጃል ሲል በትግርኛ መልእክት አስተላልፏል። ነገሩ ያሳዝናል፣ ያስቆጫል። ግን ሽባ ሆኖ እቤት ከመዋል እየተዋጉ ነፃ መሆን ይበልጣል። ነፃነት ያለ መስዋዕትነት አይገኝም። የእያንዳንዱ ተጋሩ እምነት በዚህ ሐሳብ ላይ የተመሠረተ መሆን አለበት። እንዲህ ሲል ነው አሉላ ሰለሞን ለጦርነት የትግራይ ሕዝብ እንዲነሳሳ መልእክቱን ያስተላለፈው። ምናልባትም የመጨረሻ ሊባል የሚችለው ጦርነት ሊካሄድ እንደሆነ ብዙዎች ስጋት አድሮባቸዋል። መንግስትና የህወሓት ኃይሎች ሊደራደሩ ነው የሚለው ተስፋ ካለፈው አንድ ወር ወዲህ በጉልህ ቢሰማም በአጭር ጊዜ ውስጥ ግን ይህ ተስፋ ሊከስም እየተቃረበ ነው። የድርድሩን መጀመር የሚያበስረው ፊሽካ እየተጠበቀ ባለበት ጊዜ እየተካሰሱና እየተወነጃጀሉ ነው። የት በምን ጉዳይና በምን ሁኔታ ድርድሩ እንደሚካሄድ ሲጠበቅ የቃላት ጦርነት በሁለቱ መካከል መልሶ መከፈቱ ድርድሩን ሊያደናቅፈው ይችላል የሚል ስጋት አሳድሯል። ወትሮም የድርድሩ ጥረት ያልጣማቸውና ቢጀመርም አይሰምርም የሚሉ ኃይሎች ግምታቸው የሚሳካላቸው ይመስላል። በአደራዳሪዎች የሰላም ፍላጎት አለው እየተባለ የሚዘመርለት መንግሥት ጊዜያዊ የተኩስ አቁሙን አፍርሶ ትንኮሳ ፈጽሞብናል፣ ለሰላም ያሉ ዕድሎችን አሟጦ ለመጠቀም ካለን ፍላጎት አንጻር እንጂ ወደ ጦርነት ለመግባት እስኪበቃን ተተንኩሰናል በማለት የህወሓት ቃል አቀባይ ጌታቸው ረዳ የድርድሩ አጀንዳ ገና ከወዲሁ ተስፋ የሚያስቆርጥ እንደሆነ በዚህ ንግግራቸው አመልክተዋል። አቶ ጌታቸው ረዳ የአሜሪካ የውጭ ግንኙነት መስሪያ ቤት የአፍሪካ ጉዳዮች ምክትል ጸሐፊ ድርድሩ የሚጀመርበትን ቀን እየጠበቅን ነው ማለታቸውን አጣጥለዋል። ምክትል ጸሐፊው ጊዜና ቦታ ጠቅሰው የሚቀረን ማደራደር ነው ብለው መናገራቸውን ከየት እንዳመጡት አናውቅም ብለዋል አቶ ጌታቸው። መንግሥት በወገኑ በሰጠው መግለጫ ቢሆን የሰላም ጥረቱ እንቅፋት የገጠመው መሆኑን አመልክቷል። ዋና እንቅፋት የሆነው ደግሞ የህወሓት ኃይል ነው ሲል ነው የወቀሰው። የጠቅላይ ሚኒስትር ጽህፈት ቤት የፕሬስ ሴክሬታሪያትና የዲጂታል ክፍል ኃላፊ ቢለኔ ስዩም ህወሓት ለአደራዳሪዎች ቅድመ ሁኔታ በመደርደር ወደ ድርድሩ ላለመግባት እያሴረ ነው ብለዋል። ከሰሞኑ በሁለቱ ወገኖች መካከል ከሚታየው ሁኔታ በመነሳት አንዳቸው በሌላኛቸው ላይ ነጥብ ለማስቆጠር ፈልገዋል የሚለው ግምት ብዙዎችን እያነጋገረ ነው። እኔ ለሰላም ጥረት ዝግጁ ብሆንም ተቀናቃኝ ግን ወደ ድርድሩ ለመግባት ፈቃደኝነት አይታይበትም የሚለው ክስ አንዳቸው በሌላኛቸው ላይ የሚያቀርቡት ነው። ሁለቱ ወገኖች ወደ ድርድሩ ሳይገባና ገና ምኑም ሳይያዝ ወደ መወቃቀሱ ለምን ገቡ ሲሉ የሚጠይቁ ብዙዎች ናቸው። በእርግጥ ይህ ጥያቄ ራሱን የቻለ ማብራሪያ ይፈልጋል። ወትሮም ቢሆን በዚህ የድርድር ሐሳብ አንዳችም አመኔታ እንደሌላቸውና ጥረቱም እንደማይሰምር ሲናገሩ የቆዩት አንጋፋው የፖለቲካ ሰው አንዳርጋቸው ጽጌ ይህንን ቀድመው ተናግረውታል። ህወሓት በታሪኩ በውይይት ችግር ፈትቶ አያውቅም። እንዲህ ያሉት አቶ አንዳርጋቸው ከወያነ ባህሪ በመነሳት ድርድሩ ጨርሶ አይሳካም ብለው ለመደምደም መብቃታቸውን ያስረዳሉ። የፖለቲካ ተንታኙ አቶ ኡመር እረዲ በበኩላቸው ድርድሩን ይሳካል አይሳካም የሚያስብለው የሁለቱ ወገኖች ድርድሩን በቅንነት መፈለግ ወይንም አለመፈለግ ብቻ አይደለም፣ ለዚህ ድርድር መሳካት ሚና ያላቸው እጅግ ብዙ ምክንያቶች አሉ ሲሉ ነው የሚናገሩት። የፌዴራል መንግሥት ሰዎች ቅዱስ ናቸው ባይባልም እንኳን የፌዴራል መንግሥቱ ድርድር መካሄድ በመጀመሩ የሚያጣው ነገር አይኖርም ብሎ መቀበል አይከብድም። አቶ ኡመር እንዲህ ይላሉ።
መንግስት ለድርድር ከዋት በተሻለ ፍላጎት አለ ወደሚለው ድምዳሜ እንደሚያዘነብል በተቃራኒው ከዋት ታሪክ በመነሳት ቡድኑ በቀውስ ውስጥ ካልሆነ በሰላም መኖርን እንደማይችልበት ነው የተናገሩት። ህወሓት በአሁኑ ጊዜ ድርድር የሚለውን ተገዶ መሆኑን የሚጠቅሱት አቶ ዑመር አቅም ቢኖሮ ኖሮ መዋጋት ምርጫው ነበር ይላሉ። ከአንድ ወር በፊት የህወሓት ቃል አቀባይ አቶ ጌታቸው ረዳ በሰጡት ሌላኛው መግለጫቸው እድል ከገጠመው ትግራይን በጦር ለማንበርከክ የሚፈልግ ወይንም ለመዋጋት የሚያስብ ማን እንደሆነ አሳምረን እናውቃለን በማለት ነበር ለውጌ የተዘጋጀው መንግሥት እንደሆነ ሲወነጅሉ የተሰሙት። አቶ ጌታቸው በዚያኑ መግለጫቸው ህወሓት ወደ ድርድሩ ለመግባት እንደ ቅድመ ሁኔታ ያስቀመጣቸውን ነጥቦች ዘርዝረዋቸው ነበር። በምንም ሁኔታ ለድርድር የማይቀርቡ አምስት ቅድመ ሁኔታዎች ሲሉ የተናገሩት አቶ ጌታቸው ሰብአዊ እርዳታ ያለ ገደብ መቅረብ፣ የመሠረተ ልማት አገልግሎቶች መመለስ፣ የምዕራብ ትግራይ ወልቃይት መመለስ፣ የኤርትራ ጣልቃ ገብነት መቆምና በትግራይ ለተፈጸሙ ሰብአዊ ወንጀሎች ተጠያቂዎችን ለሕግ ማቅረብ የሚሉ አጀንዳዎችን በቅድመ ሁኔታነት ዘርዝረዋቸዋል። ከሰሞኑ መግለጫ የወጣው የሰላም አማራጭ አብይ ኮሚቴ መንግሥት ያለ ቅድመ ሁኔታ እንደሚደራደር ይፋ አድርጓል። ይሁን እንጂ ወደ ድርድሩ ለመግባት የተኩስ አቁም ስምምነት ማድረግ እንደሚያስፈልግ የኮሚቴው መግለጫ ይጠቅሳል። የተኩስ አቁም ስምምነት ከተደረገም መሠረታዊ አገልግሎቶችን ዳግም ሥራ ለማስጀመር መንግሥት እንደሚያመቸው የሚያስታውቀው የኮሚቴው መግለጫ የተኩስ አቁም ላይ ለመድረስ ንግግር የሚደረግበትን ቦታና ጊዜ አደራዳሪው የአፍሪቃ ኅብረት እንዲያሳውቅ ጠይቋል። ይሁን እንጂ የሰላም አማራጭ አብይ ኮሚቴው የሰጠውን መግለጫ በተመለከተ የተጠየቁት የህወሓት ቃል አቀባይ ጌታቸው ረዳ ለዚህ መልስ መስጠት አላስፈላጊ ነው ብለዋል። ከዚህ በመነሳት ቅድመ ሁኔታዎችን በማብዛት ወደ ድርድሩ ለመግባት ከመንግሥት ይልቅ ህወሓት ዳተኛ ሆኖ ታይቷል። ህወሓት ይህን የሚያደርገው ቢቻል በድርድር ስም ጊዜ በመግዛት አቅም አደረጅቶ መንግሥትን ለመውጋት ነው የሚለው መላምት ግን ከጊዜ ወደ ጊዜ እየጨመረ ነው። ከዚህ በተጨማሪም ህወሓት ወደ ቀደመ ማንነቱ ለመመለስና የነበረውን ሁኔታ ለማስቀጠል የሚያደርገው መፍጨርጨር ስልታዊ ነው በማለት ሁኔታውን ይገልጹታል። ይሁን እንጂ ይህ ሊሳካ እንዳይችል የፖለቲካ ጉዳዮች ተንታኙ አቶ ዑመር ያስረዳሉ። ጠቅላይ ሚኒስትር አብይ አህመድ የኢትዮጵያ ጦር ከትግራይ ሲወጣ መቀለ ከዚህ በኋላ የፖለቲካም ሆነ የኢኮኖሚ ስበት ማዕከል አትሆንም ብለው ተናግረው ነበር። ይህ በተወሰነ መንገድ እውነት ሆኗል። ህወሓትና የህወሓት ተቀጽል ላይ ሆኑ የፖለቲካና የኢኮኖሚ ተቋማት አቅማቸው በሚታይ ሁኔታ ደክሟል። ህወሓት የሚገዛው የጂኦግራፊ ወሰን ቀንሷል። የነበረው ወታደራዊ ጡንቻም በሚታይ መልኩ አንሷል። ይህን ሁሉ ያጡት ደግሞ ራሳቸው በጀመሩት ውጊያ ነው። ወደ ድርድሩ ለመግባት ወደ ነበርንበት ካልተመለስን የሚል ጥያቄ ቢያቀርቡም ፈጽሞ አይሳካም በማለት አቶ ዑመር የህወሓት ፍላጎት እንደማይሳካ አስረድተዋል። ህወሓት ወደ ድርድሩ ለመግባት ባስቀመጣቸው ቅድመ ሁኔታዎች ብቻም ሳይሆን በአደራዳሪዎች ሚናና በድርድሩ ሁኔታ ላይ የሚያንጸባርቃቸው ነጥቦችም ከመንግሥት ጋር ለመግባባት የሚፈትነው ይመስላል። በእነዚህ ሁለት ነጥቦች ላይ እንኳን ከሌሎች ጋር ከራሱም ጋር ለመግባባት ተስኖት ታይቷል። ይህ ደግሞ ቡድኑ ከሚሰጣቸው መግለጫዎች መታዘብ እንደሚቻል ተንታኞች ያስረዳሉ። ህወሓትን በውጭ ሀገር የወከሉት ተደራዳሪ ፍስሐ አስገዶም አምባሳደር ናቸው። እንደ አውሮፓውያኑ አቆጣጠር ሰኔ 10 እና ሰኔ 17 2022 ሪዮት ለተባለው የዩቲዩብ ሚዲያ የሰጡት ሁለት ቃለ መጠይቅ የቡድኑ ቃል አቀባይ አቶ ጌታቸውና ሌሎች የቡድኑ አመራሮች ከሚናገሩት ሐሳብ ጋር ፍጹም ተቃርኖ የታየበት ሆኗል። አምባሳደር ፍስሐ ከመንግሥት ጋር በቀጥታ ሳይሆን በሦስተኛ ወገን ድርድር ሲካሄድ መቆየቱን በመጥቀስ በመጋቢት ወር አካባቢ መንግሥት በተናጠል አደረግኩት ያለውን የሰብአዊ ረድኤት ተኩስ አቁም እርምጃ በዋነኝነት በአሜሪካኖቹ ጥረት የተደረሰ የሰላም ስምምነት እንደሆነ ተናግረው ነበረም። የአፍሪቃ ኅብረት ዋና አደራዳሪ ኦሊሴጎን ኦባሳንጆ ሚና ያጣጣሉት አምባሳደሩ ኦባሳንጆ እንኳን ብቻቸውን ይቅርና እሳቸው የሾማቸው የአፍሪቃ ኅብረትም ምንም ጥርስ የሌለው አንበሳ መሆኑ ይታወቃል። ኦፊሴላዊ አደራዳሪ ናቸው ቢባልም ነገር ግን በድርድሩ ዋናውን ሥራ የሚሰሩት አሜሪካኖቹ ናቸው በማለት ሲናገሩ መደመጣቸው በጊዜው አነጋግሮ ነበር። የህወሓት ቃል አቀባይ አቶ ጌታቸው ግን የዛሬ ወር በሰጡት መግለጫ የኦሊሴጎን ኦባሳንጆን ስብዕና በማጣጣል ከአምባሳደር ፍስሐ ጋር የሚመሳሰል አቋም ቢያንጸባርቁም የአፍሪቃ ኅብረት ሚና ግን በተቃራኒው ከፍ አድርገው ለማመላከት መጣራቸው የህወሓትን አቋም የማይጨበጥ አድርጎታል። አቶ ጌታቸው ኦባሳንጆን በተደጋጋሚ ብናገኛቸውም በወጉ ሮድማፕ የሌላቸውና ሪፖርት ጸሐፊም የሌላቸው ናቸው በማለት ከመንግሥት ጋር የተለየ ግንኙነት በመፍጠራቸው በእርሳቸው በኩል የሚካሄድ ድርድር
ፍትሃዊ አይሆንም የሚል እምነት እንዳደረባቸው ተናግረዋል። የአፍሪካ ችግሮች በአፍሪካዊ መፍትሄ መፍታት በሚለው መሰረታዊ ጽንሰ ሐሳብ እናምናለን ያሉት አቶ ጌታቸው የትግል ጓዳቸው አምባሳደር ፍሳ እርሳቸው ከተናገሩት በተቃራኒ የአፍሪካ ህብረት የዋና አደራዳሪነት ሚና መወጣት እንደሚችል ለማስረዳት ሞክረው ነበርም። ከዚህ በተጨማሪም በአፍሪካ ህብረት ስር ሆኖ የኬንያው ተሰናባች ፕሬዝዳንት ኡሁሩ ኬንያታ አሊያም የሞዛምቢኩ የቀድሞ መሪ ዮአኪም ኪሳኖ ካልሆነም የደቡብ አፍሪካው የቀድሞ ፕሬዝዳንት ታሞ ምቤኪ ድርድሩን እንዲመሩ እንደሚፈልጉም ተናግረዋል። ህወሓት የአፍሪካ ህብረት ሚና እዚህ ግባ የማይባል ነው ቢልም መልሰው ደግሞ የአፍሪካ ችግር በአፍሪካ መፍትሄ ይፈታል ሲሉ ነው የሚታዩት። ኦሊሴጎን ኦባሳንጆ ለአደራዳሪነት አይመጥኑም ብለው ሌሎች አደራዳሪዎች እንዲመደቡ ሲፈልጉ ይሰማል። በሌላ በኩል ድርድሩን የሚመሩት አሜሪካና የአውሮፓ ህብረት እንጂ የአፍሪካ ህብረት ሚና ከምልክትነት ያለፈ መሆኑን ይናገራሉ። ይህ በህወሓት ውስጥ ያለውን የአቋም መምታታት አመላካች ብቻ ሳይሆን ከመንግሥት ጋር ለድርድር ለመቀመጥ ፈተና እንደሚሆን የገመቱ በርካቶች ናቸው። መንግሥት ከአፍሪካ ህብረት የአደራዳሪነት ሚና ውጪ የማንንም ጣልቃ ገብነት እንደማይቀበል መግለጹ ይታወሳል። ከህወሓት ጋር በአደራዳሪዎች ሚና ለመግባባት ጉዳዩ ፈታኝ እንደሚሆንም ይጠበቃል። የውጭ ጉዳይ ሚኒስቴር ቃል አቀባይ መለሰ ዓለም ከአፍሪካ ህብረት ውጪ የሚደረግ ሌላ የአደራዳሪነት ሚና በመንግሥት ወገን ተቀባይነት እንደማይኖረው በይፋ መናገራቸው ህወሓት በዚህ ጉዳይ ከመንግሥት ጋር እንዴት አድርጎ ወደ አንድ ገጽ መምጣት ይችላል የሚለውን ጉዳይ የተንጠለጠለ አድርጎታል። የህወሓት አመራሮች በዶክተር ደብረጽዮንና በአቶ ጌታቸው ረዳ መንግሥት በአፍሪካ ህብረት ጥላ ስር በሕገ መንግሥቱ መሠረት ድርድር ይካሄድ ማለቱን እንደተቀበሉት ተናግረዋል። ነገር ግን ድርድሩ ሲቃረብ የአፍሪካ ህብረትን ሚና እያጣጣሉት ነው። ከዚህ በተጨማሪም እነሱ በሚመጻደቁበት ሕገ መንግሥት ይፈታ መባሉን በሚጻረር ሁኔታ የጦር መሳሪያ አንፈታም፣ ታጣቂዎቻችንንም አንበትንም እያሉ ነው በማለት የፖለቲካ ተንታኙ አቶ ዑመር ይህ ለድርድሩ እንቅፋት መሆኑን አስረድተዋል። ምዕራብ ትግራይ ወልቃይት የሚባለው የወሰን ይገባኛል አጀንዳ ለህወሓት ቀላል እንደማይሆን ያመለከቱት አቶ ዑመር ምዕራባውያን የሚያሾሩት ከተቻለም የሰላም አስከባሪ ኃይል በትግራይ በማስፈር የሚካሄደውን የድርድር ሂደት ህወሓቶች በግልጽ መፈለጋቸው እንደሚታይ ያብራራሉ። መንግሥት ገና ለገና የምዕራባውያኑ ጫና ይበረታል በሚል ስጋት የድርድሩን ሂደትም ሆነ የአደራዳሪዎችን ሚና ለመቀየር መገደድ እንደማይኖርበት ያመላከቱት አንጋፋው ፖለቲከኛ አቶ አንዳርጋቸው ጽጌ ስለ ኤርትራም አስተያየታቸውን ጣል ሳያደርጉ ያለፉ አይደሉም። በኢትዮጵያ ውስጥ ማንም ይግባ ይውጣ ብሎ የመወሰኑ ጉዳይ የማንም ሳይሆን የኢትዮጵያ መንግሥት ነው ሲሉ የሚናገሩት አቶ አንዳርጋቸው ኤርትራም በድርድሩ አትሳተፍም የማለት ሥልጣኑ የህወሓትም ሆነ የምዕራባውያኑ አለመሆኑን አስምረውበታል። ኢትዮጵያ ሉዓላዊ ግዛቴን ኤርትራ ወራለች አላለችም። የኢትዮጵያ መንግሥት ኤርትራ እንድትገባም ሆነ እንድትወጣ የማድረግ ሥልጣን አለው። ራሳቸው ህወሓቶች ኤርትራ እንዳትገባ በመፈለግ ነበር አስመራን በሚሳኤል የደበደቡት። ራሱ የአሜሪካ መንግሥት ጦርነቱን ቀጠና ያታድርጉት ብሎ መግለጫ እስኪሰጥ ድረስ እነርሱ ነበሩ የኤርትራን ጣልቃ ገብነት የጋበዙት። የኤርትራ መንግሥት እዚህ ውስጥ የገባው ሉዓላዊ ደህንነቱን ለማስጠበቅ መሆኑ ይታወቃል። እነርሱ ግን አሁንም ቢሆን የኤርትራን መንግሥት ስለማፍረስ ሲያቅራሩ ይታያሉ። ህወሓት ከኢትዮጵያ አልፎ ለኤርትራም ቀጠናዊ ስጋት ነው። ስለዚህ ኤርትራ ያገባታል ብለዋል አቶ አንዳርጋቸው። የኢትዮጵያ መንግሥት ከህወሓት ጋር ሳይሆን በቀጥታ ከኤርትራ መንግሥት ጋር መገናኘትና መደራደር ይችላል ሲሉ የሚናገሩት ፖለቲከኛው፣ ከዚህ ውጭ ግን ህወሓቶች ራሳቸውን እንደ ሉዓላዊ ሀገር ቆጥረው ኤርትራን በተመለከተ እንወስን ማለታቸው ፈጽሞ ተቀባይነት የለውም ብለዋል። በሌላ በኩል የዲፕሎማሲ ዝርክርክነት ይታየኛል ሲሉ የሚናገሩት አቶ አንዳርጋቸው ኢትዮጵያ እንኳን ድርድር ውስጥ ገብተው እንዲፈተፍቱ ቀርቶ ምዕራባውያኑ በታዛቢነትም ቢሆን ዝር እንዲሉ መፍቀድ የለባትም በማለት ሐሳባቸውን አጠቃለዋል። የወልቃይት ጉዳይ የሚፈታው በሕዝበ ውሳኔ ብቻ ነው። የፌዴራሉ መንግሥት ይፋዊ የአቋም መግለጫ። የወልቃይትና የራያ ጉዳይ አሁንም እያከራከረ ነው። መንግሥት በሕዝበ ውሳኔ ጉዳዩ ይፈታል ብሏል። በሕዝበ ውሳኔ የሚፈታ ከሆነ ለምን ጦርነት አስፈለገ? ለምንስ ሕዝብ ከሕዝብ ተገዳደለ? የሚለው ጥያቄ ተያይዞ የሚነሳ ነው። ከጦርነቱ አስቀድሞ ጉዳዩ በሕዝበ ውሳኔ እንዲፈታ በተደጋጋሚ ሲጠየቅ ቆይቷል። ከጦርነቱም በኋላ መፍትሔው ሕዝበ ውሳኔ ይሆናል እየተባለ ነው። ግን ሁሉም ነገር በሕዝበ ውሳኔ ይፈታል ከተባለ በጦርነቱ ምክንያት ብዙ ሺህ ወጣት ሕይወቱ ለምን ተቀጠፈ? ለምን ብዙ ሀብት ንብረት ወደመ? ለምን ሕዝብ ለሕዝብ እንዲራራቅ እንዲጠላላ ተደረገ? ለዚህስ
ማን መልስ ይሰጥ ይሆን የሚለው ጥያቄ ደጋግሞ ያስተጋባል። ለማንኛውም በዚህ ሳምንት አካፋይ ከፌደራል መንግስት ወገን የተሰጠው መግለጫ ባጭሩን መልከት። አንድ ሰዓት ገደማ ከፈጀው ከዚሁ መግለጫ አብዛኛውን ጊዜ ወሰደው የሰሜን ኢትዮጵያው ጦርነትና እርሱን ለመፍታት ይደረጋል የተባለው የሰላም ውይይት ነው። የመንግስት ኮሙኒኬሽን አገልግሎት ሚኒስትር ለገሰ ቱሉ የሰላም ውይይቱ ከመጀመሩ አስቀድሞ የተኩስ አቁም ስምምነት ላይ መደረስ እንደሚገባው በመንግስት ወገን የተያዘውን አቋም ይፋ አድርገዋል። አወዛጋቢ የሆኑ የይገባኛል ጉዳዮች ስላሉ እነዚህ የይገባኛልና ሌሎች ከዚህ ጋር የሚያያዙ ብሔራዊ ጉዳዮችን የሚመለከቱ በምክክር ኮሚሽኑ አማካይነት የሚፈቱ ይሆናሉ። በወልቃይትና ጠገዴ በሁመራም አካባቢ ያለው ጉዳይ በግልጽ መንግስት አስቀምጧል። የትኛውም የይገባኛል ጥያቄና ይመለከተኛል የሚባሉ ጉዳዮች ህገ መንግስቱን መሰረት አድርገው የሚፈጸሙ ናቸው ሲሉ የመንግስት ኮሙኒኬሽን አገልግሎት ሚኒስትሩ በመግለጫቸው ላይ ተናግረዋል። እነዚህ ጉዳዮች በምክክር ኮሚሽኑ ደግሞም የአማራና የትግራይ ክልሎች በሚያደርጓቸው ውይይቶችና በአጠቃላይ በህዝብ የሚወሰኑ ናቸው ያሉት ሚኒስትሩ ለገሰ ቱሉ የወሰን ይገባኛል ጥያቄ ወደ ሰላም መጥቶ ለመወያየት ቅድመ ሁኔታ መሆን አይችልም፣ ሊሆንም አይገባም ብለዋል። የህወሓት ስራ አስፈጻሚ ኮሚቴ አባል እንዲሁም ቃል አቀባይ ጌታቸው ረዳ ያለፈውን ሐሙስ በሰጡት መግለጫቸው በአወዛጋቢው የምዕራብ ትግራይ ጉዳይ የፌደራል መንግስት ወቅታዊ አቋም ምን ሊሆን እንደሚችል ጥያቄ ቀርቦላቸው ነበር። አቶ ጌታቸው በትግራይ ቴሌቪዥን በተላለፈው በዚሁ የመግለጫቸው ቃል የምዕራብ ትግራይም ሆነ የትግራይ ሉዓላዊነት በፌደራል መንግስቱ ይረጋገጣል የሚል የዋህነት የለንም ሲሉ ምላሽ ሰጥተዋል። የትንታኔ ዘገባው ሙሉ ይዘት ከሪፖርተር ጋዜጣ፣ ከኢትዮጵያን ኢንሳይደር እና ከጀርመን ድምፅ ዶቼ ቬለ የተጠናቀረ ነው። ሰላም ለኢትዮጵያና ለሕዝቦቿ ይሁን።